ይሄ ሰነድ ወደ ዋና ቃቤ ግዶ እነዚህ ሶስት አራት ነገሮችን አስተካክላችሁ መልሱ ብሎ ለማጽረግ ጫፍ ላይ እንደደረሰ ነው እና ያለ መረጃ ነው። ኢትዮጵያን የሚሰራው ህጉ ለኢትዮጵያ ነው። ምን ጨምረው ነገር የለም። ኖርማሊ ኮፒ ፔስት ልናደርግ እንችላለን ከሌላ ሀገር። ይሄን እንዳይነት ተሞክሮ እኛ ሀገር አለ ከሚለው በተጨማሪ የአዲስ አበባ ቴክኖሎጂ ኢንስቲትዩት መጠቀም አንድ ነገር ነው። ብቸኛ የህግ አማካሪ ወይም የለውጥ አካል አድርጎ መውሰድ ግን ተገቢ አይደለም። 279 የድሩ 63 እነሱ በእኛ 56 የሚሉት ለምሳሌ ስለ ስልክ ሀያወራም በወቅቱ ስልክ ስላል ነበር። የቤት ስልክ ነው የነበር። አዎ 208 ግን ሲመጣ ስልክን አስገባ። ትክክል ነው፣ ተገቢ ነው። ከምሁርም ምሁር ይበልጣል፣ ከተቋም ተቋም ይበልጣል፣ ከግለሰብ ግለሰብ ይበልጣል፣ ከቄስ ቄስ ይበልጣል። እኔ 208 እና 398 ስናመጣ 395 ትዝ ካላችሁ እግረኛ ይቀጣል የሚልም ወጥቶ ነበር አይደል? ተቀጣ ያቃል እግረኛ አያቅም። እግረኛ ይቀጣል ግን ኮፒ ፔስት ነበረ ከውጭ የመጣች መመሪያ ስለነበረች ማለት ነው። ተቆጣጣሪውን ልወቅስ አልችልም። ለሀገር ላይ ተፈጸመ የሚችልን ነጥብ ወይም በተለይ ህግ ለብዙዎቹ ደግሞ የነጻነት ማጣት ምክንያት የሚሆን ስነ ምግባሩ ብልሹ የሆነ ሹፌር ሳይታነጽ ከመጣለት በየቀኑ ቢቀጠው ላይማር ይችላል። ህግን መቀየር ወይም መለወጥ አላማ አይደለም። ህግን ወቅታዊና ተጨባጭ ማድረግ ነው አላማ የሚሆነው። ደግሞ ህጉ ላይ ያሰረው ይችላል። ለምሳሌ እኮ በነገራችን ላይ መንገድ መዝጋት እኛ ሀገር 100 ብር ብቻ ነው የሚያስቀጠው። ለአደጋ የሚያገለጡ 100 ብር ነው፣ እርከን አንድ ነው የሚያስቀጡት። በዝርዝር ማውራት ስለምንችል የወጣበት ፔሪየድ አይደለም ወሳኙ። አሁን ያ ፋንክሽናል አይደለም። ይህን ሶሳይቲ ይህንን በሚመለከት ይሰራል ወይስ አይሰራ? የማይሰራው ፓርቲ የትኛው ነው? የሚሰራው ፓርቲ የትኛው ነው? ብዙ ናቸው ችግሮቹ። አንድ ዓመትም ሊፈጅ ይችላል የነበረውን ደንብ በዝርዝር እዚህ ብንመለከተው ማለት ነው። ህግ ዝም ብሎ ቀላል ነገር አይደለም። ሲዋጡትም ሲተገብሩትም የሚጠይቀው ነገር በጣም ብዙ ነገር ነው እና 2008 ላይ እርከን 5 እና 6 ላይ ያስቀመጣቸውን ትልልቅ ዋጋ ክፍያዎችን አምጥቶ ደረጃ አንድ ላይ አስቀመጠ፣ እርከን አንድ ላይ አስቀመጣቸው። እኛ ብቻንን ይሄ ትክክለኛና አማራጭ እንትኑ እኛ ብቻንን ያሉት ይሄ ተገቢ ነው። ሰላም ጤና ይስጥልኝ የተከበራችሁ ውድ አሐዱ አድማጭ ቤተሰቦች እንደምን ሰንብታችኋል? ይህ ባለላይ ፕሮሞሽን አገልግሎትና በአሐዱ ሬዲዮ ጋር ትብብር የተዘጋጀ የሚደርሰው ሳምንታዊ እሁድ ዕለት ነው። ከዝግጅቱ ጋር እንደ ሁልጊዜ ለሁለት ሰዓት የቀጥታ ቆይታ ጊዜ ነው የሚኖረን። በዛሬውም ዝግጅታችን ሳምንት ያነሳ ነው የመንገድ ትራንስፖርት የትራፊክ መቆጣጠሪያ ደንብ ቁጥር 208/5/29 በማሻሻል ወቅት ላይ እንዲሁ በደንቡ ላይ አንዳንድ መነሳት ያለባቸው ሀሳቦችና ቢካተቱ እንደ ሀገር ያላቸው አስፈላጊነት ላይ ለመወያየት ነው ሳምንት የጀመርነው ሀሳብ። ዛሬም ቀጣይ ክፍልን ይዘን የተገናኘ ነው። በዚሁም ላይ እንግዶችን ጋብዘናል። እንግዶች አቶ ደበበ ጤናው በትራንስፖርትና መንገድ ደህንነት ዘርፍ በርካታ የማስተማሪያ ህንፃዎችን አዘጋጁን አንጋፋው ሴፍቲ መስራች፣ እንዲሁም አቶ መሳይ ሸምሱ በአዲስ አበባ ቴክኖሎጂ ኢንስቲትዩት የመንገድና ትራንስፖርት ትምህርት ክፍል መምህርና ተመራማሪ፣ እንዲሁም ኢንስፔክተር ሰለሞን አዳነ በአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥር መምሪያ የትራፊክ ሙያና ህዝብ ግንዛቤ ዲቪዥን ኃላፊ፣ አቶ ያላሽ ታገዝ በትራንስፖርት ዘርፍ ከፍተኛ ባለሙያ። ከእነዚህ እንግዶች ጋር እየተወያየን ቆይታ የምናደርግ ነው የሚሆነው። እንግዶች እንኳን ደህና መጣችሁ። መልካም ሳምንት። የበርካታ ነገሮች አንስተን ስንወያይ ቆይተናል። የተለያዩ ባለድርሻ አካላትም የኛ ዩኒት ያለበትም ወይም እኛ አልተወያየንም ደቡብ የሚቀይርበት ሰዓት ተጎጂ ሊያደርገን ይችላል እና ሀሳቡ ላይ ብንካተት የሚል ነገር ተነስቶ ነበር። ከማስተማሪያ ተቋማትም እንዲሁ ከትራንስፖርት አሰሪዎች ፌዴሬሽንም ባለፈው ሳምንት የተነሱ ሀሳቦች ነበሩ። በዛሬውም በምናነሳቸው ሀሳቦች ላይ ደንቡን ለምን ማሻሻል ተፈለገ እና ሌሎችም ነገሮች የመድን ፈንድ ምክትል ዳይሬክተሯን ወይዘሮ ፈትያ እንደርገባንም ጋብዘናቸው ነበር። ያው ለመገኘት ፈቃደኛ አይደሉም እና ቢገኙ እነሱም ይሄን ሀሳብ ለምን እንዳነሱት ከዛም ሲያልፍ ደግሞ አላማውም እንዲቀየር የተፈለገበት ሌላም ሌላም ነገር ሊያነሱልን ይችላሉ ብለን ተስፋ እናደርግ ነበር። እስከ ትላንትና ምሽት ድረስ ያዩታቸው ሰጠው ነበር፣ ግን ያው እንዳልተገኙ ነው። ባይገኙም ግን እኛ እንወያያል። ምንም የተለየ ነገር የሚመጣ ነገር ስለማይኖር ማለት ነው። ቢኖር ባይኖርም እና ባለፈው ሳምንት በተነሱ ሀሳቦች ላይ እንደውም ምን ፊድባክ አገኛችሁ ከሚለው ከአቶ መሳይ ልነሳና ወደ አዲስ አበባ ፖሊስ እናልፋለን። እሺ፣ አመሰግናለሁ። በህጉ ላይ እንደዚህ ጉዳዩ ለሚዲያ ቀርቦ
ከዛ በኋላ ህግ ስናወጣኛ የነበረውን ሳይንቲፊክ ኤቪደንስና ከዛ በኋላ ተያይዘው ያሉ ነገሮችን መጀመሪያ ሚዲያ ላይ ወጥቶ እንደዚህ ዲቤት መደረግ መቻሉ ፖዚቲቭነቱን በደንብ አክኖሌጅ አርጓል ብዙ ሰው ከዛም በተለፈ ደግሞ እንግዲህ የትራፊክ ቅጣት ጀርባ ያለው ይሄ ሳይንሳዊ መርሆች ምንድናቸው ከዛ የተገኙ ሰዎችም ደግሞ በተለይ ከዚህ ከባለድርሻ አካላት ኢንጌጅመንት ጋር በተያያዘ የሰጧቸውን ፊድባኮች ብዙ ሰው ጥሩ አስተማሪ ሆኖ እንዳገኘው ነው ሰው positive feedback ነው ያገኘሁት። መልካም ነው። ወሬታችን ከማልፋችን በፊት እንደ አዲስ አበባ ፖሊስ ኮሚሽን በዚህ በስድስት ወር ጊዜ ስር የደረሱ አደጋዎች እንዳሉ ይታወቃል። በአሳለፍነው 23 ከሰኔ 30 በኋላ አምሌ ናሴ መስከረም ድረስ የደረሱ አደጋዎች ይታወቃሉ። አሁን ደግሞ የስድስት ወሩ በተሽከርካሪ ግጭት ምክንያት ከ4.8 ሚሊዮን ብር በላይ ግምት ያላቸው የመንገድ መሰረተ ልማቶች ላይ ጉዳት እንደደረሰ ሰምቻለሁ። 181 የመንገድ ሀብት ላይ የደረሱ ጉዳቶች ሲሆኑ 59 አደጋዎች በቀለበት መንገድ ላይ ሲሆኑ 122 ግጭቶች ደግሞ ከቀለበት መንገድ ውጪ በሆነ ሁኔታ ላይ የደረሱ 181 የመንገድ ሀብት ላይ ጉዳት የደረሱ አደጋዎች መረጃ አለኝ። ያው ፖሊስ ደግሞ ከመሰረተ ልማቱ ጎን ለጎን በንብረት ላይ በአጠቃላይ በተሽከርካሪም ላይ በሰዎች ላይም ጉዳት ደረሰውን ያው እነሱ ጋር መረጃው ስለሚኖር ኢንስፔክተር ለርሶ ለመረጃት እንተናል። መልካም እንግዲህ በከተማችን አዲስ አበባ የተሳለጠ የትራፊክ እንቅስቃሴ እንዲኖር በማድረግ የትራፊክ አደጋውን ለመከላከል ሁሉ እንደምለው ዘርፈ ብዙ ስራዎች እየተሰሩ ነው ያሉት። እንግዲህ ከዚህ መካከል አንዱ የግንዛቤ ማስጨበጫ ስራ ነው። ይሄም ሁሉ ደና አንዱ አጋጃችን በመሆኑ በዚህ አጋጣሚ ምስጋና ማቅረብ ፈልጋለሁኝ። ምክንያቱም ተደራሽ ከመሆን አንጻር አሁን የአሽከርካሪው ሆነ ለግረኛው ሬዲዮ ማዳመጥ እድሉ ሰፊ ስለሆነ ሰፊ ስራዎች በመሰራቱ እያመሰገን ማለት ነው። ከዚህ ውጪ እንግዲህ ከግንዛቤ ማስጨበጫ ባሻገር ቁጥጥር ወይም የህግ ማስከበር ስራችን ነው የነበረው። እንግዲህ በዚህ 6 ወር ውስጥ ስንመለከተው ሰፊ የህግ ማስከበር ስራዎች ነው የተሰሩት። ከ1 ሚሊዮን በላይ አሽከርካሪዎች የደንብ መተላለፍ በመጣሳቸው የተከሰሱበት ሁኔታዎች ነው ያሉ። እንግዲህ እንደ ትራፊክ ቁጥጥር መምሪያ ስናየው ሁሉም የደንብ መተላለፍ ጥሰቶች የትራፊክ አደጋን የሚያስከትሉ ቢሆንም እንኳን በተለይ ዋና በሚባሉት ላይ ትኩረት አድርገን እየሰራን ያለንባቸው ሁኔታዎች አሉ ማለት ነው። እንግዲህ ይሄ ቁጥር አሃዝ የሚያሳየን ሁሉንም ሳይሆን የትራፊክ ፖሊሶቻችን ግንዛቤ ፈጥረው አስተምረው ያለፉትን ታሳቢ ማድረግ ነው ያደረገ ነው ማለት ነው። እንግዲህ ከነዚህ መካከል ትልቁ ነገር ስናየው ትርፍ ሰው መጫን ነው። ትርፍ ሰው መጫኑን ስንመለከተው ሰፊውን ቁጥር በሃዝ የሚያስቀምጥባቸው ሁኔታዎች አሉ ማለት ነው። ከዛም ባሻገር እንግዲህ ቀይ ትራፊክ መብራት መጣስ የሚለውን ነገር ስንመለከተው ወደ 96000 አካባቢ ነው በዚህ 6 ወር ውስጥ የነበረው ማለት ነው። ይሄ ሃዝ ስንመለከተው ሰፊ ቁጥር መሆኑን ያሳያል ማለት ነው። ትርፍ ሰው ማለት የተመለከተን ወደ 145312 አካባቢ አሽከርካሪዎች ትርፍ መጫናቸው የተከሰሱባቸው ሁኔታዎች አሉ። እንዲሁም ደግሞ ስልክ ያናገሩ የሚያሽከረክሩ ወደ 68807 አካባቢ አሽከርካሪዎች በተመሳሳይም ደግሞ ሁሌ እንደምለው ፍላጎቱ ስላላቸው ወይም ደግሞ ንብረቱ ስላላቸው ብቻ በከተማችን ላይ ያለመንጃ ፍቃድ የንድፈ ሐሳብም ሆነ የተግባር ስልጠና ሳይወስዱ ወይም ደግሞ በሚመለከተው አካል የብቃት ማረጋገጫ ሳይሰጣቸው የሚያሽከረክሩ አሽከርካሪዎች ቁጥር እየጨመረ የመጣና እኛም ትኩረት አድርገን እየሰራን ያለንባቸው ሁኔታዎችን ያሳያል ማለት ነው። ይሄ ቁጥር ስናየው 1164 1164 በ6 ወር ጊዜ ያለ መንጃ ፍቃድ ማለት ነው። በተመሳሳይም ደግሞ ሐሰተኛ መንጃ ፍቃድ አዘጋጅተው የሚያሽከረክሩትም ስንመለከት ወደ 406 ናቸው ማለት ነው። እንዲሁም ደግሞ እንግዲህ ለትራፊክ አደጋ መንስኤ ከሚሆኑት ውስጥ የተሽከርካሪ የቴክኒክ ጉዳይ ነው። እዚህም ጋር ትኩረት አድርገን እየሰራን ያለንባቸው ሁኔታዎች አሉ። ስለሆነም አመታዊ ምርመራ ሳያደርጉ በመንገድ ላይ በሚወጡ አሽከርካሪዎች ላይ ጥብቅ ቁጥጥር እናደርግ። ይህንንም ስንመለከተው ወደ 14989 አካባቢ የተሽከርካሪ ምርመራ ሂደትን ሳይከተሉ መንገድ ላይ በማሽከርከራቸው ህጉን ተከትለን የደንብ መተላለፍ ጥሰት በመጣሳቸው የተከሰሱባቸው ሁኔታዎች አሉ ማለት ነው። ስለዚህ እነዚህን ቁጥር ስናያቸው በአንድም በሁለትም የደንብ መተላለፍ ቁጥጥሩም ጠንካራ የሆነ መሆኑንና አሽከርካሪዎችም በዛው ልክ ደግሞ ሙያዊ ኃላፊነት በጎደለው መንገድ የሚያሽከረክሩ አሽከርካሪዎች እንዳሉ ያሳየናል ማለት ነው። መልካም ሞት ከባድ ቀዳሚ መልካም እሱ ነው እንግዲህ ማቅረብ የፈለኩት። በተጨማሪ አጠቃላይ የ6 ወር የትራፊክ አደጋን ስንመለከተው
ሞት ላይ የቀነሰበት ሁኔታዎች ነው የሚያሳዩት እንደ ቁጥር ስንሄድ ማለት ነው ከባድ ቀላልና ንብረት ላይ የጨመረባቸው ሁኔታዎች አሉ። የነሱንም ምክንያቶች በዝርዝር ያስቀመጥነውና ወደ ትራቾም ብቻ ነስነው መልካም 184 አካባቢ ነው በዚህ 6 ወር የተከሰተው ባለፈው 211 ነበር በቁጥር 27 የመቀነስ ያሳያል 211 ነበር አዎ 13% የቀነሰ መሆኑን ያሳየናል። ከባድ ባለፈው በጀት አመት 945 ነው በዚህ በጀት አመት ደግሞ 1038 ነው በቁጥር 93 የመጨመር ሁኔታዎችን ያሳያል። ቀድሞ አንተ ስገልጸው እንደነበረም ደግሞ የንብረት አደጋን ስንመለከተው ባለፈው 6 ወር 16605 አደጋዎች ነበሩ ከተማችን ላይ በዚህ 6 ወር ውስጥ ደግሞ 16928 አካባቢ ነው በቁጥር 323 አካባቢ በመጨመር ያሳያል ማለት ነው። ይሄም እንግዲህ የንብረት አደጋዎች ከጊዜ ወደ ጊዜ እየጨመሩ የሄዱባቸው ሁኔታዎች አሉ። በተለይ ደግሞ ርቀትን ጠብቆ ከማሽከርከር አንጻር ከፍጥነት በላይ ማሽከርከር እነዚህና መሰል ሁኔታዎች በተለይ በከባድና በንብረት ላይ የጨመረባቸው ሁኔታዎች አሉ ማለት ነው። መልካም 1 ሚሊዮን በላይ ደንብ ተላላፊዎችን በ6 ወር የአዲስ አበባ ፖሊስ ኮሚሽን አግኝቻለሁ ብሎናል። ይሄ ትልቅ ቁጥር ነው። ትርፍ ሰው መጫን 145342 አካባቢ እንዲሁም ቀይ መብራት ጥሶ 96000 ስልክ በመውራት 68000 አካባቢ ያለ መንጃ ፍቃድ ማሽከርከር 1164 አስተኛ መንጃ ፍቃድ 406 የቴክኒክ ጉድለት ያለባቸው ተሽከርካሪ ይዞ ወደ መንገድ መግባት 14988 ከዛም ሲያልፍ ሞት 184 በስድስት ወር ውስጥ እንዲሁም ከባድ 1038 ካምናው ጋር ወይም ከባለፈው አመት ጋር ሲታይ 945 ነበር ጭማሪ ማሳየቱን በንብረት ላይ 16605 አደጋዎች መድረሳቸውን የፖሊስ መረጃ ያሳያልና ይሄ ራሱ ምንድነው የሚያሳየው የሚሉም ነገሮች አሉ። ይሄን ያህል ቁጥር ያላቸው ቴክኒክ ምራች ክራ 14988 የሚጠጉ ተሽከርካሪዎች በድንገተኛ ቁጥጥር ወቅት ላይ የቴክኒክ ችግር ኑሮባቸው መታየታቸው ይሄ ራሱ ምንድነው የሚያሳየው? ባለፈው 3 ወር እንኳን መረጃዎች ብናይ ወደ 541000 የሚጠጉ ሰዎች ደም ተላልፈው ነበር። አሁን ደግሞ ተቁጥራቸው ተበራክቶ 1 ሚሊዮን በላይ የደረሰበት ሁኔታዎች አሉ። እንደ ሀገር ደንቦች መመሪያዎች ይወጣሉ፣ ግን የሚሰራበት ሁኔታ ያጉራማይ ላይ የሆኑ አሰራሮች እንዳሉ ይታወቃል። ከተማችን ላይ ትርፍ ይጫናል፣ ያለቤልትም የሚያሽከረክሩ ሰዎች ሞተዋል። ስልክ እያሽከረከሩ የሚሄድም 68000 ሰው የተቀጣ ነው። ይሄኛው ለዛውም እጃቸውን ጆሮ ላይ ያደረጉ እንጂ ስልክ ያወሩ አይደሉም። እና ሌሎች ሀገራት ላይ የሚሰራባቸው ራሱን የቻለ ሳይንስ ተኮር የሆኑ አሰራሮች አሉ። በእኛ ሀገር ግን ዛሬም ቢሆን ከዚህ ችግር ጋር እንዳለን ነው የምናየው። አደጋው እየጨመረ ነው ያለው። የሞት አደጋ ቀንሷል የሚል ነገር ነው ያነሱልን። 211 ነበር ባለፈው ወቅት ላይ፣ አሁን 184 የሚል ነገር እና እንዲሁም 13% መቀነሱን ነው ኢንስፔክተር የነገሩ ነው ያሉት። ያው ብዙ ነገሮች ልናነሳ እንችላለን። እንቅስቃሴ ገደቦች እንደ ሀገር ያሉበት ሁኔታዎች አሉ። ሌሎች ብዙ የምናነሳቸው ነገሮች አሉ። ሳይንሱ የሚለው እና እኛ የምናነሳቸው ነገሮች ይኖራሉ። ዛሬ ደግሞ ያው በርከት ብለንም ስለተገናኘን በስፋት በርካታ ነገሮችን ማየት እንችላለን። አቶ ላሸት ያው ከረጅም ጊዜ በኋላ ነው ስቱዲዮችን የመጡትና ባለፈውም ሳምንት ፕሮግራማችንን ሰምተውታል። ያው በአዲስ አበባ ቴክኖሎጂ ኢንስቲትዩት የመንገድ ትራንስፖርት ትምህርት ክፍል ባለፈው እንዳነሳውስ ከተለያዩ መገናኛ ብዙሃን ጋር በጋራ በመሆን ሄደም ቁጥር 28ና 395 በሚሻሻልበት ዙሪያ ላይ ከተለያዩ መገናኛ ብዙሃን ባለሙያዎች ጋር እንደተገናኘንበት ሁኔታዎች ነበሩና እሱን ሀሳብ ነው ወደዚህ ያመጣ ነው። በአጋጣሚ ባለፈው ሳምንት ፕሮግራም የመስማት እድል ስለነበረት ከባለፈው ሳምንት ሀሳብ መነሳት ይችላል ሀሳብ ካለት ማለት ነውና፣ ይሄ ግን 1 ሚሊዮን በላይ ደንብ መተላለፍ ምን ማለት እንደሆነ ራሱ በደንብ መወያየት እንዳለብን ይሰማኛል። ይሄ እንደ አንድ ከተማ ነው ይሄን ደንብ መተላለፍ በስድስት ወር ሲያየ ነው። ስለዛ እንደ ሀገር ያሉ ተሽከርካሪዎች 1.4 እያልን አዲስ አበባ ላይ ያሉ ተሽከርካሪዎች 700000 ናቸው እንኳን ብለን ብናስብ አንድ ተሽከርካሪ ከአንዴ በላይ የተቀጣበት ሁኔታዎች መኖራቸውን ነው የሚያሳየው። እና ይሄ ራሱ ምንድን ነው የሚያሳየው? ሳይንሱስ ምንድን ነው የሚለው? እኛ የቱ ጋር ነው ያለነው የሚሉት ነገሮች እናንሳ። አቶ ያላሽት እሺ። ጥሩ ከባለፈው ሰምቻው ላይ የነበረው ፕሮግራም ጥሩ ሀሳቦች ሲነሱ እንደነበረ አዳምጫለሁና እንደ ሙያተኛ ነው አስተያየት እየሰጠሁ መቀጠለው።
በመጀመሪያ ይሄን አሁን 1 ሚሊዮን የተባለው በኋላ ያውላላ ነው ነው ጥሩ ነው ምክንያቱም ያው ለምን ለሚለው ጥያቄ ሪሰርችም ያስፈልገ ጥናትም ያስፈልገ ይችላል ግን በነበሩ ዓለም አቀፍ ጥናቶች በነበሩ ሂደቶች ሚነሳው ከፐርሰናል የአሽከርካሪው ባህሪ የሚጀምርም ቢሆን እነሱ ደግሞ በማስተማሪያ ተቋማት ተገምተው ይመጣሉ ተብሎ ይታመናል እንደዛ አይነት ባህሪ ጉዳዮች ከዛ ባለፈ ባህሪውም በተሻለ መልኩ ቢስተካከል ማስተማሪያ ተቋማቱም ትምርት ግንዛቤ ቢሰጡትም ባህሪው የተስተካከለ ቢመጣም ነገር ግን ተቆጣጣሪ አካላት ደግሞ የራሳቸው ሚና አላቸው አስተማሪ ሆነ ቅጣት ከመስጠት ጀምሮ ትምርት ከመስጠት ጀምሮ በመንገድ ላይ የራሳቸው ሚና ይኖራቸዋል ከዛ ባለፈ ደግሞ ትልቁ ህግና ደንብ ነው ሊሆን የሚችለውና ግና ደንብ ደግሞ እንደኛ ሀገር ወደ 6 ትርከኖች እየተቀመጡ 5 ትርከኖች ላይ 2 ትርከኖች ላይ አረፈ እየተባለ ቅጣቶች እየተሰጡ ያ ሰው ከዛ እንዲማር የማድረግ ሂደት ያስፈልጋልና በኋላ ብናያቸው ጥሩ ነው ከአዋጆቹ ጋር ተያይዞ የትራንስፖርት ግንን ለዚህ ሀገር ሊያሰራን የሚችለዋች ከዚህ በፊት ከናምዶርክ ጋር እንጨቃጨቅ ነበር ተዚህ ካለ አዋጅ ውጣ ይቀየር የትራንስፖርት አዋጅ ብለን በጣም ብዙ ጊዜ መድረኮች ተዘጋጅተው ከፓርላማ ሁሉ ጭምር ሰዎች መጥተው ውይይት ያደረግንበት ጊዜ ነበርና ተሻሽሎ አሁን ደንብ ላይ የደረስንበት ሂደት ነው ያለው ስለዚህ እንደ ኢትዮጵያ ስናነሳ ድሮ 1960ዎች ውስጥ የወጣ የመጀመሪያ ደንብ ነበር 279 የሚባልና በሚገርም ሁኔታ ለአንድ 30 አመታት አገልግሎት ኢትዮጵያ ውስጥ 30 40 አካባቢና በጣም ድሉ ያለው ሰው ያገኘው ነው በትምህርት አጋጣሚ ነው ያገኘውትና በጣም አስተማሪ ነው በዛ ሰዓት የተዘጋጀበት የቴክኖሎጂ ሳይኖር ዓለም ኤክስፖዥሩን ሳያቀው ያን ህግ ሲዘጋጅ በጣም አስተማሪ ለብዙ አመታት ማርኬቱንም የመጣውንም የማህበረሰቡን ዲማንድ የቴክኖሎጂውን ዲማንድ ፊት አድርጎ ቆይቶ በ2011 ነው በፈረንጆቹ 208 የወጣው ከ208 በኋላ ያውንም ተሳትፈበት ስለነበር 395 አካባቢ ላይ አስተያየቶችም ግንዛቤዎችም ላይ ውይይት እናረግበት ቆይተን ማሻሻያ አሜንድ ተደርጎ እንዲወጣ ተደረገና የዚህ የትራፊክ መቆጣጠሪያ ደንቦች ፕሮግረሲቭ ናቸው ማለት በየሂደቱ መለወጥ መሻሻል እንዳለባቸው ይታመናል እኛ ጋር ብቻ አይደለም በኋላ እናቀርባቸው እንችላለን በቅርቡ እዚሁ ታንዛኒያ ነጋና ነኬንያ ያደረጓቸውን አሜንድመንቶች ማንሳት እንችላለን አውሮፓ ሀገራት የራሳቸው ኢዩ ስቴት መንበሮች ምን መከተል አለብን ብለው በሚያስቡት በሚያቀርቡት አዲስ ቴክኖሎጂ ፊት በሚያረጉበት ልክ ያቀረቡ ያስተካከሉበት ሂደት አለና ኢትዮጵያ ውስጥም መሻሻል መቀየር አስፈላጊ ነው የሚለው ነገር ሁሉም ሰው ሊያገባባ ይገባል ግን ትልቁ ቁም ነገር ምንድነው ያስቀየረው የሚችለው መሻሻል ነው ማሻሻያ ነው ለምሳሌ 208 በጣም ወነት ለምናገር በዛ ሰዓት የወጣ ህግ በጣም የተሻለ ብዙዎቹ ነገሮች ዓለም አቀፍ ስታንዳርዶችን ያሟላ ከብዙዎች ሀገሮች ጋር ኮምፒት አድርገን ቁጭ አድርገን ብናወዳድረው ከጥቂት ጉዳዮች በስተቀር ሙሉ የሆነ ዓለም ላይ አሁንም ስለሌለ ማለት ነው የተሻለ የተሰራ ነበር በዛ ላይ ግን ያሉ ክፍተቶችን በመለየት ጥናት ተደርጎ ነው በወቅቱ በነበሩት ባለሙያዎች ውይይት አድርገንበት ሚዲያ ላይ ኮምፒት አድርገን ብዙ ግጭቶች አነሳዋለሁ ማስፈጸም ያልተቻለው እንደ ሀገር ድጋሚ ወጥነት ያለው አሰራር ባለመኖሩ ምክንያት የነ ችግር ፈጥሮታል የሚሉ ነገሮች አሉና እንደ አዲስ አበባ ቴክኖሎጂ ኢንስቲትዩት ባለፈው በተገናኘንበት መድረክ ላይ ማሻል የተፈልግባቸው ሁኔታዎችንም ያው በዝርዝር ያነሱልናል አቶ ሸምሱ እሱ አሳውቱን ያው እንደደረሱ ይችኛው ግን እንደምጨምረው የዚህ ማሻሻያ ነው ወይስ መቀየር የምትለውን ጥያቄ ስላለኝ እሷንም ጭምር አብሮ እየተብራራልን ቢሄድ የተሻለ ስለሚሆን ማለት ነው። እንመጣለን። አትሸምሱ ወሰርሰው ልመጣለን። ማሻሻያ ነው ወይስ ሙሉ በሙሉ የመቀየር እቅድ ይዞ ነው የፌደራል ሮድፈንድ ይህንን ሀሳብ የጀመረው? እናንተም ደግሞ ኃላፊነቱን ጎን ለጎን ወስዳችሁ እየሰራችሁ ያላችሁበት ሁኔታዎች እንዳሉ ለማየት ሞክሬ ያለው ሰፊ ግባቶችንም እናንተም በምታዘጋጁት መድረክ ሊያገኙ ይችላሉ ብዬ ተስፋ አድርጋለሁና ምንድነው እስኪ ይሄ ማሻሻል ነው ወይስ ሙሉ በሙሉ የመቀየር ሐሳብ ነው ያለው ምንድነው ያለው ከዚህ በፊት የነበሩት ህግጋት ላይ ሐሳቡ ወደ መቀየር የሚያደላ ነው ሙሉ በሙሉ አዎ እና ሙሉ በሙሉ መቀየር ያደላል ስንል እንግዲህ
قولوا على الناتشون أرتيكلوش الناس تكاكل على غنيا مالت نانتي اللي جاتش تالة نانتي اللي جاتش تالة نسونا دمارات سلامة كزاوتش جن بجنبي ملكو رقمو ترونو يتغنيو تنجن باللو بطان ناس كمتن مالت عارلم سو important ونگر يعانو سو يتالي ايو براس اچن دياغنوسيسم كتالي ايو stakeholder وچن بتغنيو غبرملس identify يتدرغو قدلت بلا ناس كمتن اچو نگر وچالو سو اهون بانكز انا بنوز هانكز الهيد باتشو نونجدي لمسالي هلت تايان دن مملكت እንችላለን ሁለት 21 ላይ ተሳፋሪዎችን ለማሳፈር ወይም ለማውረድ የንግድ ቃዎችን ለመጫን ወይም ለማራገፍ ከሚያስፈልገው ጊዜ በላይ የተሽከርካሪው መቆም እንደ አንድ ቫዮሌሽን ተጠቅሷል ግን እዚህ ላይ የሚያስፈልገው ጊዜ ማለት ምን ማለት ነው ስለሚለው ነገር ምንም ግልጽ የሆነ ነገር የለም አሁን እንግዲህ የማስፈጸም ቻሌንጆች አሉ ብለናል አይደለም ህግጋት ላይ ሶ ማስፈጸም ማለት አንዱ ቻሌንጅ ይሄ ነገር ቀጣት ነው ስል ቀጣት መሆኑ በትክክል በግልጽ መቀመጥ አለበት ትራፊክ ፖሊስ ሲምፕሊ እዛ ቦታው ላይ አይቶት በዚህ አንቀጽ ልቀጣው ይችላል ይሄንን የሚለውን ጃጅመንት ማሳለፍ መቻል አለበት ሶ 221 ላይ ያለ 230 ላይ ወረድ ስንል አሽከርካሪ ማለት ያሽከርካሪ ብቃት ማረጋገጫ ፈቃድ ያለው ሰው ብሎ ዲፋይን ያደርጋል አሽከርካሪን ግን መንጃ ፈቃድ ሳይኖራቸው በህገወጥ መንገድ የሚያሽከረክሩ አሽከርካሪዎችን ወይም በተለያዩ የህግ ጥሰቶች መንጃ ፈቃዳቸውን የተቀሙ አሽከርካሪዎችን አላካተተ so nuance detail ትንሽ ይጎላል ማለት ነው so እሷን ለመጨመር አሁን ይሄን ደምብ ለማሻሻል እናንተ መነሻ ነው መጀመሪያ እንዴት ነው ቆይ እስቲ አይ ትንሽ ግልጽ እናርገው ሁሌ መሻሻል አለበት የሚባሉ ነገሮች አሉ ግን በዚህ ወቅት ነው አሁን ለመሻሻልም ወደ ተለያዩ አካላት ወደ አና ጋቤ ግን ተቆጣጣሪ አካላት የሚተያዩበት የወቅት እንደሆነ እየሰማሁት ያው ነው ብዙ መረጃም ስላልነበረኝ ነው እድጋሚ ባለድርሻልናቸውም ከትራንስፖርት አሰሪዎችም ባለፈውም ሳምንት ጋር ተደብን በማስተማሪያ ተቋማ ዘርፍ ላይ ረጅም አመት ያስቆጠሩ ነው ያው መስራችም ከመሆናቸው ጋር ተያዘ እንደ ሀገር የሳቸው መረጃው አልነበራቸውም እና ባለፈውኛም ከእናንተ ጋር ስንገናኝ ነው ለዛሬ 15 ቀን አካባቢ ማለት ነው ስንገናኝ ነው ደንቡ ራሱ መመሪያው የተቀየረ እንደሆነ እየሰማን ያለነውና በእናንተ ጠያቂነት ነው ይሄን ደንብ ለማስተካከል እየሞከረ ያሉት ወይስ እነሱ የጀመሯቸው ነገሮች ነበሩ እናንተ በዛ ስር ተጨማሪ ነገሮችን ይዛችሁን የመጣችሁት ምንድነው እስኪ እዚህ ጋርም ግልጽ እናርገው አይ እኔ ራሱ ላልሰማብኝ ነው ሁሉ አመት ቀደማት ያላችሁ እንደነሱት 15 አመት እኛ እዚህ ላይ ስንሰራ ባለድርሻነን እናቋልን ብለን ነበር መንሰራው ሴክተሩን ግን አሁን እኛ ራሱ መረጃው የለንም እና ምንድነው እስኪ ጠያቂው ራሱ ማን ነው አሁን እርሶ ያነሱ ያሉት ነገሮች አሉ ለማሻሻል ከበቂ በላይ ብዙ ነገሮች ላይ ተወያይተናል ግን ደንብ ነውና ይወጣ ነበር ሚስትሮች ምክር ቤት ይወጣ ነበር ከመሆኑ ጋር በተያያዘ ለህዛ በላይ ብዙ ሜዳ ያልቻልንበት ሜታዎች ነበሩና እንዲሻሻል ራሱ ሐሳቡ ላይ መጣችሁ እንተናችሁ ምንድነው እስቲ አዎ ሶ እንዴት ነው የሆነው የፌደራል የመንገድ ፈንድ መስሪያ ቤት በሊጋል ቼንጅ ላይ ህግጋቱ ሊሻሻሉ የሚችሉ ከሆነ ሊሻሻሉ የሚገባቸውን ሳይንቲፊክ ግራውንድ አሲስት እንድናረክ ሰፖርት እንድንሰጥ ከኛ ሙራዊ ድጋፍ ነው የጠየቁት ሶ እኛ ደግሞ ለረጅም ጊዜ የትራፊክ እና የደህንነት ጉዳዮች ላይ በትምርት ተቋማችን ውስጥ ከተማሪዎቻችንም ጋር በራሳችንም የተቀመጡ ብዙ ሪሰርቾች አሉ ምንሰራቸው ስለዚህ ህጉ መሻሻል የሚኖርበት ከሆነ በሳይንሳዊ መሰረት ላይ መቀመጥ ስለሚኖርበት አሁን ያለው ህግ ግድፈቶች ከህግ ውስጥ ካለው ይዘት ግድፈት ጀምሮ ለአፈጻጸም የሚያስቸግሩ ያልናቸውን ግድፈቶች እኛ አይደንቲፋይ ማድረግ ይኖርብናል ከዛ በኋላ እኛ አይደንቲፋይ ካደረግናቸው ጎን ለጎን ደግሞ የተለያዩ ባለድርሻ አካላት ተወያይቶባቸው ይሄ ይቸግረናል ያሉትም አለ ሶ የነሱን ውህድ ነው አሁን ያቀረብኩ ያለሁት ማለት ነው ስለዚህ እነሱ ጠየቋቸው በዛ መሰረት ሳይንስ ተኮር ነው ሐሳቦች ያሳውቃቸው እኛ እነሱ እሱን ሐሳብ ጨምቀው ለማጸደቅ ነው እየተንቀሳቀሱ ያሉት ያ ነው ሂደቱ ያለው ስለዚህ አሁን ከኛና ከተለያዩ ስቴክሆልደሮች በተገኘ ግብረመልስ ዚ ህግጋት ውስጥ ያሉ ጉድለቶችን ነው ንዑስ አንቀጽ እየሄድኩባቸው እየገለጽኩ ያለሁት ማለት ግን ተካተዋል አሁን እናንተ ያቀረባችሁት ቅድም እርሶ እንዳሉት እንደ አንድ ከፍተኛ ትምህርት ተቋም ያበረካተ የምርምር ስራዎች ይሰራሉ ድጋሚ ያው ሳይንሱንም ተኮር በሆነ ሁኔታ የምሰራቸው ነገሮች እንዳሉ ይስማኛል ግን እስካሁን ራሱ በእናንተ የተነሱትና ሳይንሱ ይሄንን ይፈልጋል የምትሉት ሐሳብ የተካተተበት ሁኔታዎች አሉ እኔ ይሄ ዶክመንት የሰነድ ወደ ዋና ቃቤ ግዶ እነዚህ እንደ 3 4 ነገሮችን አስተካክላችሁ መልሱ ብሎ ለማጽረግ ጫፍ ላይ እንደደረሰ ነው እና ያለ መረጃ እናንተ ግን ያው ውይይቶችን ከተለያዩ አካላት ጋር ያደረጋችሁ ነው ያላችሁትና ምንድነው ይሄ ራሱ የሚያሳዩ ነገሮች አንዳንድ ነገሮች አሉና
እናንተ የግድ ይሄን ነገር መስራት ስላለባችሁ ነው እየሰራችሁ ያላችሁት። እነሱም ደግሞ የተለያየ አካላት ጋር ሐሳብ ወስነናል ለማለት ብቻ ነው ይሆን ያለው። አንዳንድ እንትኑ እየቀደመ ስለሆነ ብዬ ነው ለማጸደቅ የሚደረገው ነገር እየቀደመ ነው ያለው። ሁሌም ቢሆን ደንቦች ወጣሉ፣ ከዛ ግን መመሪያዎች አሰራሮች ተብሎ ከስር እንትን የሚሉበት ሁኔታዎች አሉ። አሁን 395ም እስቲ 6 አመት አካባቢ ነው አይደል የቆየው ኮንትራስ መመሪያ ማለጣለትም እየተሰራበትም አይደለም የነበረውን የቀድሞውን 208ንም አልሻረውም። ምንድነው ይሄ ራሱ የሚያሳየው የሚለው ነገር እንግዲህ በደንብ መነጋገር ስላለብን ነው። አዎ እንግዲህ ያው እንግዲህ እኛ ስለራሳችን ስለምንሰራው ስራና ከመንገድ ደህንነት ቢሮም ጋራ አብረን ስለምናረጋቸው ኮላቦሬቲቭ ስራዎች የራሳችንን ስራ በተመለከተ ቀንደኛ ትክክለኛ የመረጃ ምንጭ እኛንን ብለን ነው እናምነው። እንግዲህ የመረጃ ሶርሶችን አላውቅም ምንጭ እኛንን እኛን በተመለከተ እኛን ሰራውን ስራ በተመለከተ አሁን ምንድነው እኛ ያለንበት የስራ ሂደት ስቴጅ በመጀመሪያ የተዘጋጀ ድራፍት ረቂቅ ነበር። ስለዚህ እሱ ከተለያዩ ስቴክሆልደሮች ፊድባክ መጥቶልናል። እነዛ ተጨምቀው ቀርበውልን እነሱን በማስተካከል ሂደት ላይ ነው ያለነው። ሶ እሱ ነው ከኛ በእኛ ሳይድ ያለው ኦፊሻል መረጃ ማለት ነው። አንደኛው እሱ ነው። ከዛ በኋላ ደግሞ ይሄ መመሪያዎችን በተመለከተ አሁን እኛ ሪከመንድ እናደርገውና ጎን ለጎን እየሰራንበት ያለነው ነገር ምንድነው መሬት ካልወረደ ምንም ለውጥ ስለሌለው ደንቡ ተጓዳኝ ሆነ ሪከመንድ እናደርጋቸው የመመሪያዊ ስቴፖችንም ጎን ለጎን እያዘጋጀንም ነው። እንደገና ከመንገድ ደህንነት ቢሮም ጋር ኮንስታንት የሆነ ኮንሰልቴሽን አለን በምን መልኩ እነዚህ ጎሽ ሊፈጸሙ ይችላሉ። አንድን አርቲክል በዚህ መልኩ እናሻሽለው ስንል በኋላ ላይ መሬት ሲወርድ ምን ችግሮች ሊኖሩት ይችላል የሚለው የግባለሞቹ ማለት ነው ታጋው ወይስ ምንድነው? አዎ አብሮቹ አዎ በጋራ ነው ሰሩት። አዎ የእናንተ ቴክኖሎጂ ኢንስቲትዩት ስለሆነ አዎ ሶ የቴክኖሎጂ ኢንስቲትዩታችን ተቀጣሪ የሆኑ የግባለሞዎች አይደሉም፣ ግን በህግ ኮንሰልታንሲ የረጅም ጊዜ ልምድ ያላቸው ሊጋል አድቫይዘሮች ግን ፕሮጀክት ቲማችን ውስጥ አሉ። ስለዚህ ፕሮጀክት ነው እንደናንተ እንደ ዩኒቨርሲቲው አይደለም ስንሰሩት የነንት ፕሮጀክት ነው? ኖ እንደ ዩኒቨርሲቲው ነው የምንሰራው። ግን ይሄንን እንደ አንድ እንትን ይዘነው እንደ አንድ አክቲቪቲ ይዘነው በዛው ውስጥ ምን አይነት ሙያ ያላቸው የቲም አባላት ቢኖሩን ሙሉ ያደርጋዋል ስራውን። ስለዚህ ፈንዱ ምንም የመንግስት ነው? በመንግስት ፈንድ ነው እንዴ ትኩረት ሰጥቶ እየተሰራበት ያለው? አይደለም ከሌላ አካል አውትሶርስ የደረገ ነገር አይደለም። እኛ ምንሰራው ስራ የመንገድ ፈንድን ማገዝ ነው። እነሱ ፈንዲንግ ሶሊሲት የሚያደርጉባቸው የተለያዩ ሶርሶች ሊኖሩ ይችላሉ። ሶ እሱን ተቋሙ ራሱ መጥቶ የበለጠ ኤክስፕሌን ቢያደርግ። ሶ እኛ ግን እንደንተን መሰሉት አሁን ፌደራል ሮድ ፈንድ በመንግስት በጀት ተይዞለት ነው የሚሰራው። አሁን እናንተም ደግሞ እንደ አንድ ከፍተኛ ትምህርት ተቋም በመንግስት የሚያዝላችሁ በጀት አለ። ይሄን አለ ለዩኒቨርሲቲ ይሄን አለ ተቋም በሳይ ይሄን አለ እንትን እየተባለ የሚያዙ በጀቶች አሉ። ከሱ ላይ ከተያዘላችሁ በጀት ላይ ቀንሳችሁ ነው ለክፍላችሁ ይሄን ምርምር ይሄንን የማገዝ ስራ እየሰራችሁ አላችሁት ወይስ ሌላ በፕሮጀክት የታቀፈ ነገር ነው እየሰራችሁ ያላችሁት? ትንሽ ግልጽ ላልነው ነው። አዎ ሶ እኛ ራሳችን በተለያዩ የመንገድ ደህንነት ዘርፎች ላይ የምንሰራቸው ፕሮጀክቶች አሉ። አሁን ሁሉ ጊዜ ሪሰርች በጀት አይደለም እየተሰራ ያለው። እኛ የራሳችን በጀቶች አሉ። ከነሱ ጋር አብረን የምንሰራቸው ፕሮጀክቶች አሉ፣ ለብቻ የምንሰራቸው ፕሮጀክቶች አሉ። ግን ምንድነው የምናደርገው በአንድ አቅጣጫ እየሰራን ያለነው ስራ ውጤቱ አውትፑቱ የነሱን ሌላ ኤፈርት የሚመግብ ሆኖ ሲገኝ እዚህ ጉዳዮች ላይ በጋራ እንስራ በሚል አስተዋጽኦ እናበረክታለን ማለት ነው። መልካም አይጥሩ። አሁን ግልጽ ነው ልኛል። ያው ሰፊ ነገር ነው አቶ መሳይ ያነሱትና ለውይይታችንም ጥሩ ጋባዥ የሚሉ ነገሮች ናቸው ያነሱት። ማሻሻል ነው መቀየር ነው የሚል ነገር ነበር አቶ ያላሻትም ያነሱትና ወደ መቀየር ነው ሄደው በግልጽ የሚታዩሷቸው ያነሷቸው አንዱ ለሶስት ይያሉ የተቀሷቸው መሻሻል አለባቸው ነገሮች ብለን እኛም እናስባቸው ነበርው፣ ግን መቀየር አለባቸው በሚል ደግሞ ያው እሳቸው ያነሷቸው ነገሮች አሉ። ስለዚህ አደም ቁጥር 208.95 ሙሉ በሙሉ ያው ይቀየራል የሚል ነገር ነው እየተነሳ ያለውና ምንድነው እስኪ ይሄ እንዳለው እንደ ከህግም አንጻር ባሉ አሰራርና ዛሬ ደግሞ ወቅቱን የመጠነ ቀደማት ያላችሁም እንዳነሱ 30 እና 40 አመት የሞላ ቸው ህጎችን ባለፉም ሳምንት ጋሽ ደብም ሲያነሱ እንደነበሩ ትርጅም ጊዜ ቆዩ ህጎቻችን እስቲል ነው በ1949 ድረስ የወጡ ህጎችም እና የወንጀለኛ መቅጫና ለመሰለ እየተሰራባቸው ነው ያሉት። እና የዛኔ እንኳን የተሻሉ ብለን ያወጣናቸው ህጎች እስከዛሬ ድረስ የምንጠቀምባቸው ነገሮች አሉ። እነዚህን ግን ደንቦችን በየጊዜው እንቀያይራለን፣ ግን ማስፈጸም ግን ካለመቻላችን ጎን ለጎን ዛሬም ከዚህ ችግር ጋር ይዘናቸው እየተጓዝን ነው ያለ ነው። እና አሁን ደግሞ ሊቀየር ነው የሚባሉ ነገሮች እየሰማን ነው። እና ምንድን ነው እስኪ አንድ ሴክተሩ ላይ እንዳለ አካል እና ዘርፉን ላይ ሰፊ ተሳትፎ እንዳለው አካል ያ ሁላችንም ሀሳብ ማዋጣት ስላለብን ነው ጋሽ ደቤ።
እኔ አባብዛኛው ለኔ በጣም ትንሽ የሚያስቸግር እንደሆነ ነው የሚታየኝ ማለት ነው። ምክንያቱም የኢትዮጵያን የሚሰራው ህጉ ለኢትዮጵያ ነው። በጣም ይቅርታ ነው የምጠይቀው ማለት ነው። ለምንድን ነው አዲስ አበባ ዩኒቨርሲቲ አንድ የዩኒቨርሲቲ ተቋም ነው? ይኸው በአገሪቱ በጣም ብዙ ዩኒቨርሲቲዎች አሉ፣ ብዙ ምሁራን አሉ በየዩኒቨርሲቲው ማለት ነው። የአዲስ አበባ ቴክኖሎጂ ኢንስቲትዩት መጠቀም አንድ ነገር ነው። ብቸኛ የህግ አማካሪ ወይም የለውጥ አካል አድርጎ መውሰድ ግን ተገቢ አይደለም በእኔ እምነት ማለት ነው። ምክንያቱም የሀገራዊ አጀንዳ ስለሆነ ኢሹ ነው ይሄ። ከምሁርም ምሁር ይበልጣል፣ ከተቋም ተቋም ይበልጣል፣ ከግለሰብ ግለሰብ ይበልጣል፣ ከቄስ ቄስ ይበልጣል በእኔ እምነት ማለት ነው። ስለዚህ ሀገራዊ አጀንዳን ለሀገር ላይ ተፈጸም የሚችልን ነጥብ ወይም በተለይ ህግ ያውም ብዙዎችን የሚመለከት ለብዙዎቹ ደግሞ የነጻነት ማጣት ምክንያት የሚሆን ከሌላቱም ስለ ምርመራ ስለ አደጋ ምርመራ ብዙ ነገር መካተት ያለባቸው ነገሮች አሉ። እንደዚህ አይነት ነገሮች ሁሉ ያሉበት ጉዳይ ላይ የመንገድ ደህንነት ፈንድ ለቴክኖሎጂ ኢንስቲትዩት ጠይቆ ቴክኖሎጂ ኢንስቲትዩት ባቀረበው ግባት መሰረት ያንን ተቀብሎ ወደ ማጸደቅ ደረጃ መሄድ ትክክለኛ ፕሮሲጀር ነው ብዬ አላምንም። የሚያስፈልገውን ግባት ሁሉ ያገኛል ብዬም አላምንም በግሌ ማለት ነው። ኦኬ ከነያቱም በጣም ሲሪየስ ይሆናል። ይሁን ለምሳሌ ደንብ ቁጥር 282003 በወጣ ጊዜ አቶ ያላሸት እንዳለው እኔም በርኩኝ በዛ 2208 በወጣ ጊዜ አማካሪ ምክር ቤት አባል ነበርኩ። እኔም ነበርኩኝ አቀዋለሁ። ስንት ቀን ሁሉም የኢትዮጵያ ክልሎች መጥተው አዲስ አበባ ማነው ፌደራል ትራንስፖርት ባለስልጣን አዳራሽ ላይ ለሁለት ቀን ሶስት ቀን በጣም ከዛ በፊት በሲዲም በእንትንም ተልከው ግባት ተጠይቆ ስንት መረጃ ተሰርቶ ነው ሲሰራ የነበረው እነት ለመናገር ከሆነ ያንንም ቢሆን በዚህ ከሞባይል ጋር ከጫት ጋር ከምን ጋር ይዞት ዘመን ይዞት ከመጣው ችግር ጋር ነው እንጂ የደንብ ቁጥር 279/1956 ቃል በቃል ሳይቀየሩ በርካታ አርቀሶች የተቀመጡበት ነው ያሙን። ምክንያቱም ለመሻር ስትል አትሽረውም። የሚጠቅም ከሆነ አሁን መቀጠል አለበት። ህግን መቀየር ወይም መለወጥ አላማ አይደለም። ህግን ወክታይና ተጨባጭ ማድረግ ነው አላማም የሆነው። ስለዚህ አንድ ህግ 1990 ይውጣ 1900 ይውጣ 1800 ይውጣ ይወጣበት ፔሪየድ አይደለም ወሳኝ። አሁን ያ ፋንክሽናል አይደለም። ይሄን ሶሳይቲ ይሄንን በሚመለከት ይሰራል ወይስ አይሰራም? የማይሰራው ፓርቲ የትኛው ነው? የሚሰራው ፓርቲ የትኛው ነው? ስለዚህ በዛ ጊዜ ደንብ ቁጥር 208 እና አሁንና 279/1956 ብንወስድ ልዩነታቸው በጣም የተወሰኑ ነገሮች ናቸው። ከጊዜ ጋር አብረው የተጨመሩ ጊዜና ቴክኖሎጂ የመጣቸው ያሽከርካሪ ስነ ባህሪ የተለዋዋጭነት ባመጣው ነገር እየተጨመሩ የሄዱ ነገሮች አሉ እንጂ ከአብዛኛው የደንብ ቁጥር 217/1956 ኮምፕሊትሊ ቅጅ ነው ማለት ነው። ስለዚህ በእንደዛ አይነት ሁኔታ ላይ ያለ ነገር ስለሆነ አሁን በደንብ ቁጥር ያኛው ተሽሯል ሙሉ በሙሉ 2395/1999 አላማው አንድ ነው። ምክንያት ማሻሻያ ነው፣ ትንሽ ማሻሻያ ነው። የተወሰኑ በ2008/2003 ላይ ያልተካተቱ እና ለጠቅላይ ሚኒስትር ጽህፈት ቤት አቤቱታ ቀርቦ በተለይ በአዲስ አበባ ታክሲ አሽከርካሪዎች ማህበር አማካኝነት አቤቱታ ቀርቦ ይሄ ደንብ ይሄን ጉድለቶች አሉት፣ የምንከለከልበት ቦታ ማቆም የሚከለከልበት ቦታ የትየለሌ ነው፣ ግን የማረፊያ ቦታ ዲስቲኔሽንም ሆነ የተርሚናሎች አልተዘጋጁም። እነዚህ ባልተወሰኑበት ሁኔታ ላይ መከልከል በራሱ ምን ማለት ነው? የኛ ተሳፋሪ ይዘን ነው የምንሄድ። ሰው በዚህ ልውረድ ይልሃል፣ እዚህ ልቆም ይልሃል፣ እዚህ እንደዚህ ልበል ይልሃል። በጣም ግጭት አለ። የት ጋር እንቁም፣ የት ጋር እናሳፍር፣ የት ጋር እናውርድ የሚል ጥያቄ አንስተው ስለነበረ ያንን በተመለከተ ይሄ ባልተፈጸመበት ቅጣት ተገቢ አይደለም፣ ከሴክተር ውጭ እንወጣለን፣ አገልግሎት የሚሰጥ ባለሙያ አይገኝም ተባለ። ለጠቅላይ ሚኒስትር ያኔ አቶ ኃይለማርያም ደሳለኝ ነበሩ። ለእሳቸው ቀርቦ በእሳቸው ትእዛዝ እንዲቆይ ተደረገ። ተፈጻሚነት እንዳይሆን ተደርጎ ቅጣቱ ተፈጻሚ እንዳይሆን ይሄ ማሻሻያ እስኪወጣለ ድረስ ተብሎ ያ ደንብ 395/1999 የወጣው በዚህ እንት ነው ማለት ነው፣ በዚህ በቀረበ አቤቱታ አማካኝነት ነው። ከዚያ በኋላ ኢንስፔክተር ማስፈጸም ጀመሩ፣ ቅጣቱን ሁሉ በስነ ስርዓት ማስተግበር ጀመሩ ማለት ነው። ስለዚህ በእንደዚህ አይነት ሁኔታ ላይ የተጀመረ ነገር ነው። ህግ ዝም ብሎ ቀላል ነገር አይደለም። ሲዋጡትም ሲተገብሩትም የሚጠይቀው ነገር በጣም ብዙ ነገር ነው እና አሁን አቶ ቸምስ እንዳሉት የእሳቸው አሁን የእነሱ ጥረት ሊኖር ይችላል፣ ባለሙያ ናቸው ሊኖር ይችላል፣ ምን ሊኖር ይችላል። ግን በቂ ነው ወይ ነው? በቂ ነው?
አሁን ቀደም ያሉት እኛ ብቻ ነን ይሄ ትክክለኛና አማራጭ እንትኑ እኛ ብቻ ነን ያሉት ይሄ ተገቢ ነው እንዴት ባለርሻ ካላት ያልተሳተፉበት ሌላ ካላት ያልተሳተፉበት በጣም ነኝ አንተ የተባሉ በዚህ ዘርፍ ላይ ትክክለኛ የችግሮችን አጉልተው አሳይተው በበቂ ማስረጃ ሊገልጹ የሚችሉ ባለሙያዎች እንዳሉ ይታወቃል ያገር ኦኬ አንዱ መንግስት መስሪያ ቤት ነው አንዱ ግል ድርጅት ላይ ነው አንዱ ሌላ ቦታ ላይ ነው ያንን የተገኘበት ቦታ አይደለም ይዞት የሚመጣው ግባት አለ ወይስ የለም ብሎ መጠየቅ ግን አስፈላጊ ነው ስለዚህ በእንደዚህ አይነት ሁኔታ ላይ በቂ በተለይ አሁን የትራፊክ ፖሊስን እንወሰዳው ለተቀን ምን ችግር እንደገጠ ይሄን ሲያስፈጹ ምን ችግር እንደመጣች የመጀመሪያው የመረጃ ምንጭ መሆን ያለባቸው በእኔ እምነት እንደውም እነሱ ናቸው ምክንያቱም የሚያጋጥማቸውን ችግር ያውቃሉ አሽከርካሪው ደግሞ ትራፊክ ፖሊሶች ህጉን ተንተርሰው አቢዩዝ የሚያደርጉት ነገር መኖር አለመኖሩን የሚናገሩ አሽከርካሪዎች ናቸው ይሄ አቢዩዝ ይደረጋል ስለዚህ ሁሉንም አካላት ማሳተፈ ሁኔታ ነው አንድ የከፍተኛ ትምህርት ተቋም ብቻ ሳይሆን ሁሉም አካላት የራሳቸውን አሻራ ያሳርፉበት የተሻለ ነገር ማለት ነው የተሻለ ውጤት ሊመጣ ይችላል መልካም እዚህ ጋር አንድ መነጋገር ያለብን ነገር አሁን ቀደም አቶ መሳይም እንዳነሱት ሰፊ ችግሮች አሉ አሁን ተሽከርካሪ የቱ ጋር መቆም ያለበት እንደዚህ ዲቴል ነገሮችን ከገባን ብዙ ናቸው ችግሮቹ አንድ አመትም ሊፈጅ ይችላል የነበረውን ደንብ በዝርዝር እዚህ ብንመለከተው ማለት ነው መሻሻል አለበት ብለን ልናነሳቸው የምንችላቸው ብዙ ናቸው ቀድም ደግሞ አቶ ጋሽ ደብ የሚያነሱት ዘመኑ ይዞ የመጣቸውን ችግሮች አሁን ዘመንና ቴክኖሎጂ ይዟቸው የሚመጡ ችግሮችም አሉ የቆዩ ህጎች አሉ ትላንት የኛ ያልነበሩ ዛሬ የኛ የሚሆኑ ችግሮች ይኖራሉ ተቆጣሪ አካላትንም ፈተና ውስጥ የሚከቱ ነገሮችም ይኖራሉና ከዛ ጋር ታይዞ አንዳንድ ደንቦች ላይ በመመሪያዎች በተለያዩ ነገሮች ፍሬም ሊበጅለት የሚችልበት ሁኔታዎች እንዳሉ ይስማኛል ግን ሙሉ በሙሉ ራሱ መቀየር ግን ከህግ አንጻር ሲሄ ነገር እንዴት ነው የሚታየው የሚለውም ነገር ዛሬኛ ተዋይተን ሌላውም ነገውስ ደሚያጸድቀው ማካል አንድ ቦታ ቆም ብሎ ማሰብ ካልቻለ ለነቸገር እንችላለን እንደ ሀገርም ነገበይ የጊዜው ይሄ ለተለያዩ ነገሮች መንገድ ሊከፍት ይችላል ለግጭት ለጭቅጭቅም መንገድ ሊከፍት የሚችልበት ሁኔታዎች ስለሚኖሩ ከዚሁ አንድ ነገር ማየት እንዳለብን ይስማኛል አሁን ከዚህ በፊት በ2011 ዓ.ም ተመረተ አንድ ደንብ ወጥቶ ነበር የተሽከርካሪ ስፒድ መመሪያ ወጥቶ ነበር ከዛ ከ2012 ጀምሮ ይሰራበት ተባለ ብዙ አይነት ችግሮች በዚህ ፕሮግራም ላይ የተያየን መመሪያው ተቀየረ አሰራሩ ተጣፈ ይቆም ተባለ አሁን ደግሞ ትላንትና እንደሰማሁት ከሆነ ከፈረንሳይ ጋር የመጣ አንድ ስታንዳርድ ኢትዮጵያ ራሷን ስታንዳርድ ወጣ በዛ ነበር እየሰራች ነበረችው አሁን ደግሞ የፈረንሳይ ስታንዳርድን ይዞ መጥቶ አንድ አካል በአዲስ አበባም በኦሮሚያም በተለያዩ ቦታዎች ላይ ተግባር ይደረጋል የሚሉ ነገሮችን ሰማሁኝ እና በጣም ነው ያስገረመኝ እነት የነገር ካለ እስቲ ሳምንትም እኛም ይሄን ጉዳይ አጣርተን እንመጣበታለን እንደ ሀገር ይወጡ ህጎች አሉ መመሪያዎች አሉ መንግስትናም ነው እነዚህ ስፒድ ሊሚተሮችን ሀገር ውስጥ አስገብተው ላልተወሰነ ጊዜ ቆም ሲባል ፕሮዳክቶቻቸውን ይዞ በየቤቱ ተቀምጡ በርካታ ሰዎች አሉ መንግስትና ህግናም ነው ማለት ነው መንግስት ያወጣው ህግናም ነው የመንግስትን ጥሪ ተቀበለው ይገቡ ማለት ነውና ይሄ ሁሉ ነገር ባለበት ሁኔታ ላይ በየጊዜው በግለሰቦችና በሆና ካል በፍላጎት ብቻ የሚወጡ ህጎች ዜጎችንና ሀገራንም ሊጎዳ የሚችልበት ሁኔታዎች ስላሉ ጥንቃቄዎች መደረግ እንዳለባቸው በዚህም ለማንሳት ነው በዚህም ጉዳይ ላይ እኛ መረጃዎችን ማጣርተን ሳምንት የምንመለስበት ነው የሚሆነው ለዛሬ ግን በዚሁ ደንብ ላይ አስፈላጊ የሆኑ ነገሮችን ያልታዩ ነገሮችን ከፍተኛ ትምህርት ተቋሙም ሆነ ፌደራል መንግስት ፈንድም ያላያቸው ነገሮች ካሉ በዚሁ ደንብ ላይ ሲወጡ ወይም በመመሪያም ሲካተት እነዚህ ነገሮች ካልተካተቱ ነገ ችግር ሊሆኑ ይችላሉ የምንላቸውን ሐሳቦች ላይ አንጋሽ ደብ እንደነሱት እነሱ ሐሳቦች ላይ በደንብ ያወጣን በነት በየነ አት ያላችሁ አሁን ትራፊክ ደንብ መቆጣጠሪያ ስናወጣ ምን ጀምረው ሳይንስ ዓለም ላይ ያለው ይብን ይለም በግልጽ መነጋገር ስለምንችል ያንዳንዱን ነገርና እንዴት አዲስ ምን ጀምረው ሳይንስ ይለም which means የኬንያን የትራፊክ መቆጣጠሪያ ደንብ አምጥተን ሰርች ማርክ ስለምንችል anyway የታይዋንን የጀርመንን አውርደን ቁጭ አድርገን ብናያቸው almost all የነሱ ምንድነው ሁሉንም ያሽከርካሪ ተሽከርካሪ ጉዳይ የትራፊክን ጉዳይ የህዝብ መመለሻ የትራንስፖርትን ጉዳይ አንድ ጋር አመንድ ያደርጋሉ በደንባቸው ላይ እንጂ ከኛ ጋር ምንም የተለየ ነገር የለም እምናወራው ስለ ስፒድ ነው እነሱም ስለ ስፒድ ያወራሉ እንደውም እነሱ ጋር ስፒድ እንዴት ይሁን በምን አይነት መንገድ ላይ ምን ይያሉ ደንባቸው ላይ ጭምር ያስቀምጣሉ በዝርዝር እናየው ቀደም ሳይንሳይ ምናምን የተባለበት መንገድ እኔም ሳይንስ ተማሪ ስለሆንኩኝ ምን ጨምረው ነገር የለም ኖርማሊ ኮፒ ፔስት ልናደርግ እንችላለን ከሌላ ሀገር ይሄን እንደአይነት ተሞክሮ እኛ ሀገር አለ ከሚለው በተጨማሪ በነገራችን ላይ ምግብ ያላንድ
የተነሳ ነገር ነበር ፐርሰናሊ ሱ ለመናገር ሳይሆን ሐሳቡን ነው መነሻ ማረግ ባይነቱ የመጀመሪያ ነገር ምልክድም ሲናገር ነበር በነገራችን ላይ እኔ በተገኘሁባቸው በዚህ ባህዱ የሁሉ ደና ፕሮግራሞች መቁጠር ይችላል ወደ 7 ወር 8 መመሪያዎች ላይ ተዋይተን ከነጉድለቱ ነግረን ማስተካከያ አድርገናል ስፒድ ሊሚተር ተብሎ ይገጠም ተብሎ የቀበቶ ተብሎ የጭስ ስታንዳርድ ኢታክስ ናም እየተባለ አምዶርክ መጣቃቸው ጉዳዮች አሉ። በብዙ ጉዳዮች ላይ እንግዳ ልትሆን ትችላለህ እንጂ ሰርተን ብዙ ማሻሻያዎች ብዙ ነገሮች እንዲቀሩም እንዲጨመሩም አድርገን ይሄንባቸው ግዚያቶች ነበሩና የመጀመሪያ እንዳልሆነ እንዲወሰድ ፈልጋለሁ ምክንያቱም አብርክቶች ስላሉን በዚህ በሚዲያው በኩል ከዛ ባለፈ ግን ወደ ተቋሙ ስመጣ በነገራችን ላይ ስለ ትራንስፖርት ሴክተር ላይ ትምህርት የሚሰጠው አዲስ አበባ ዩኒቨርሲቲ ብቻ አይደለም አዲስ አበባ ዩኒቨርሲቲ እንደውም የሚሰጠው ከኢንጂነሪንግ ፓርት ሮድ ኢንጂነሪንግ ሪያል ኢንጂነሪንግ ሊሰጥ ይችላል ሞሮፍ እንደውም እነ ኮሜርስና የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በትራንስፖርት ፕላኒንግ ማኔጅመንቶች ላይ ኢሹም ይሰጣሉ በነገራችን ላይ ብዙ ዩኒቨርሲቲዎች ይሰጣሉ ቅድም ስለዚህ ያነሳው አሉ እንደውም አሁን ሮድ ኢንጂነሪንግ ፓርቶቹ ሊያወራ የሚችለው ስለ ኢንጂነሪንግ ፓርት ነው እንጂ ስለ ሴፍቲ ፓርቱ ሞሮፍ ላይሆን ይችላል ስለ ኮንጀሽን ፓርቱ ላይሆን ይችላል ስለ መንገድ መጨናነቁ ስለ ህጉ ላይሆን ይችላል ምክንያቱም መልቲ ዲሲፕሊን የሆነ ኢሹዎች ስላሉት እና እኛ ብቻ ነን የሚለው ግን ትክክለኛ መረጃ ምንጭ ማለት አይደለም እኛ ብቻ ለመባል ዩና ቢታት እና ወርልድ ሄርስ ያጠናሉ ኢትዮጵያ ውስጥ ማለም ላይና እኛ ብቻ ነን ብለው አስቡ አያውቁም አያወሩምና መስተካከል ያለበት ሐሳብ ስለሆነ እኛ ብቻ ነን ትክክለኛ መረጃ ምንጭ ከተባለ how it can be በትክክለኛ መቀመጥ ያለበት ስለሆነ ከዛ ውጪ እኔ አንድ ጋሽ ደብ ያነሱት ሐሳብ አለ ወደ ዝርዝሩ መጣሉ 279 የድሮ 63 እነሱ በእኛ 56 የሚሉት ለምሳሌ ስለ ስልክ አያወራም በወቅቱ ስልክ ስላል ነበር ግን የቤት ስልክ ነው ነበር አዎ 208 ግን ሲመጣ ስልክን አስገባ ትክክል ነው ተገቢ ነው ይዘነ መምጣት ያለባቸው ቴክኖሎጂዎች ስላሉ ፋክት ይሆነ ያንን ግን የሚያስቀይሩ ጉዳዮች ምንድናቸው ብለን ማንሳት ለሚገባ ለምሳሌ እናንሳ በቅርቡ ታንዛኒያ የሚገርመው ነገር ህጓን የ221 ላይ ሮድ ትራፊክ አክቷል ምንድነው ያደረገችው አሜንድ ነው ያደረገችው ማሻሻያ ነው እንጂ ሊሰጥ የሚችለው ምክንያቱም አዲስ የተለየ ነገር ፈጥረን ማታመጣ ከሆነ ኦልሞስት ረቂቁ ግን ይደርሶኛል ያዘጋጁት ማለት ነው በጀ ላይ ስላለ ማለት ነው ኦልሞስት ከ208 90 ኦር 80 በመቶ በሴም አይነት ነው አንዳንድ ጉዳዮች ላይ ግን በፊት ተቀላል አድርጎ ከነበረ መዘርዘር ሊገባ ይችላል እንጂ ሁሉም የታይትሎቹ ምንም ዳውት ሊኖር አይገባም ስለ ስፒል ሊያወራ ነው የሚችለው ስለ ቅጣት ነው ሊያወራ የሚችለው ስለ መንገድ አጠቃቀም ነው ሊያወራ የሚችለው አዲስ አናመጣም ሳይንስ ያልኩት ለዛ ነው ግን ውስጥ ላይ ግን ኮንጀስትድ የሆነ ነገር እና መቀየር እስከ መቀየር ድረስ ያለው የሚያደርስ አይደለም ለማሳየት ነው ለምሳሌ ታንዛኒያ ቅድም ያነሳሁት አሜንድ ስታረግ አይደል አዎ ምሳሌ እንድሰጣችሁ ብዬ ነው መቀየርና ማሻሻል ልዩነቱ ይችላል ማለት መቀየር ማለት almost አብላጫው ጉዳዮች አዲስ ስለሆኑ መተካት አለበት ተብሎ ይታሰባል ማሻሻያ ለምሳሌ 221 ላይ ታንዛኒያ 43 ሴክሽኖቿን አሜንድ አድርጋለች በትራፊክ ህግ ላይ ማንሳት ለምንችል ይያገራቱ ማለት ነው ጥናትም ስላለን ዘን አሜንድ ሲታረግ 43 ኢሹ ነው ዘን አሁን እዙ ውስጥ የተካተቱት ኢሹዎችን በደንብ ዲቴል ማየት ይጠይቃል መቀየር ካስፈለገ ያበል ለማምለያ ለምናም ከሚል ኮንሰርን አይደለም ምን ይማነሰው እማነሰው እኔ ምንድነው ለማህበረሰቡ ይዞት የመጣው እኔ 208 እና 398 ስፍነስና መጣ 395 ትዝካላችሁ እግረኛ ይቀጣል የሚልም ወጥ ነበር አይደል ተቀጣ ያቃል እግረኛ አያቅም እግረኛ ይቀጣል ግን ኮፒ ፔስት ነበር ከውጭ የመጣች መመሪያ ስለነበረች ማለት ነውና ዲቴይል መሬት ላይ ሊወርድ የሚችለውን የማየቱ ጉዳይ ነው እንጂ በሳይንስ ተደግፎ የማቀረቡ በመናምን አይደለም አሁን ቻሌንጅ ያደረገን ያለው መታየት ያለበት ነገር አንዱ ይሄ ነው ስለዚህ ተቆጣጣሪ አካላት ችግር ነው እንጂ ከዚህ ፍት የነበረው ደንብ ላይ ሁሉ ነገር በግልጽ ተቀምጧል ደንቡስ ተቆጣጣሪው አምኖበታል ወይ ሚሉም ሌላ ጥያቄ ስላለ ማለት ነው ደንቡ ስለዛው ጉዳይ ግን ዛቤ ተፈጥሮለታል ወይ ደንቡስ የሚተገብርበት አው ማለት መልቲ ዳይሜንሽናል ይሆን ማለት በሁሉም በኩልኩ ጥያቄዎች ስላሉት ነው ተቆጣጣሪው ለውቅስ አልችልም ስነ ምግባሩ ብልሽ የሆነ ሹፌር ሳይታነጽ ከመጣለት በየቀኑ ቢቀጠው ላይማር ይችላል ደግሞ ህጉ ላይ አሰረው ይችላል ለምሳሌ እኮ በነገራችን ላይ መንገድ መዝጋት የሚያገር 100 ብር ብቻ ነው የሚያስቀጣው ታደጋ የሚያገለጡ 100 ብር ነው እርካን አንድ ነው የሚያስቀጡት በዝርዝር ማውራት ስለምን ይችላል እነዚህ ነገሮችን ይዞ ያ ሰውን ያስተምራሉ ይብለን ስናስብ ላይስተምር ይችላል ዲቴል ማውራት የሚችልባቸው ጉዳዮች አሉ በነገራችን ላይ እንጂ ዝም ብሎ በቃ ሄደን ቦቶ በዚህኛው ይቀየር ከተባለ ኖርማል የሆነ ቲም አዋቅረን ከሳይቶች ላይ በጣም ዓለም አቀፍ የተጠኑ ጥሩ የተባሉ የትራፊክ መቆጣጠሪያ ማናሎች አሉን ስትራቴጂዎች አሉን ከነዛ ላይ ወስዶ ይሄን ብንተገብር ማለት ይቀላል ያ ግን ለሀገሪቱ ይጠቅማል ያ ግን አሁን ያለውን ችግር ያራምደናል
يا هاجنا هونم زاري بوليس ليت أهلن كسر كونه ترى بوليس ليت ستاتنو تللك تفاتو تشينا تستو يه سوزت أنا مست من الدنيا سو يا درجو خلتشي سمن تلا إركان مست الناس ديستلا ياسك أمت أشون تللك واقعك في يوتش أهم تتو درجان دلاسك أمت إركان دلاسك أمت أشون بزاس ساعات أهون لما سالك هتما ولا يكدمي متهيوت هقول توشن زك أرجو سلامة تاون شيريسي هون هنا برا يدرو هم يجمعوا لي ما هم بسلا من جلول زيرو سمن تلا أهون ودر كان أهم تتو متوبرنا ولا متام سابرنا من أهم بسلا زي يا سو كغزيو كارغنزوان سيات بكتا يتشالا ماراتي يا رجا سنمغوارو ما يتانزم ياو ترافيك بوليسونو من دوسا غلا لو يوالا يكتلا لذا يقطات هنيتاو غنزبو كفتنيا مهونو شجرون يقنسوال بلا سبالو بارشال ياو مسكي ايه مساب لياو هي بارشال ياو ترو نو ياو بزي بروغرام لا يوتو ايين مرجا مي تقايرن نو يم منقويو لما برسو مندن نجي متاو يميل نغر ترنستوال كاتو يوالا شت دنبو سايون توقطاري كالات ناتشو باغبابو ترفتاوت يسروبت نو وي يميلوم نغر ترنستوال ديلوچ اكالاتم سايواجوبت يتوسنو توقطاري كالاتم بتشا اوايتو አዲስ የሚመጣውን ደንብ ማስፈጸም ዳግም አንቸገርም ወይ የሚልም ነገሮች ተነስተዋል። ሌላው በርካታ ቁጥር ያላቸው ጉዳት የሚደርስባቸው እግረኞች ላይ ከመሆኑ ጋር በተያዘ በእግረኞች ላይ አሁንም ምን የተለየ ነገር የታሰበው ነገር አለ? ከዚህ ፍት የሚመጡት ደንቡ ላይ የተቀመጡ ነገሮች ቢኖሩም አለ መሰራቱን አይተናል። በአንዳንድ አካባቢዎች ቀለበት መንገድ እንጨምር ሰዎች ሲዘሉ ያው ዝም ብሎ የማይታ አይነት ነገሮች አሉ። በርካታ ዜጎችም አደጋ እየደረሰባቸው ህይወታቸውንም ጭምር እያጠሉበት ሁኔታዎች አሉ። ግን ተቆጣጥሮ ያካላት ይሄንን ነገር በአግባቡ እያስፈጸሙት እንዳልነበረ ነው የተነሳውና ምንድነው እስኪ የተነሱት ሐሳቦች ላይ ምላሽ እየተጠነባቸው ነው ኢንስፔክተር ሰለሞን።